እንኳን ደህና መጣ ጋሽ ስብሐት። እንኳን ደህና ቆየኸኝ። ዛሬ ደግሞ በጣም አምሮብህ ተስማምቶ ነው የመጣኸው። እኛ እኮ ፋሽን አንከተልም፣ እየተከተለ ያስቸግረናል። አሁን ወደ ሌላ ከመምጣት በፊት ጋሽ ስብሐት የመጨረሻ የሰራሃት ስራ ምንድን ነው? ምን ጻፍክ? እስቲ ዛሬ አሁን የመጣስን የጻፍኳትን እሴት ያለ ህይወት ኖር የሚለውን ለአንብብ። ተዘጋጀም አልተዘጋጀም ጉዳዩ አንድ ቀን ያበቃል። ከእንግዲህ የምትወጣ ፀሐይ አትኖርም፣ ድቃዎችም ሰዓቶችም ቀኖችም የሉም። እነዚያ የሰበሰብካቸው ነገሮች ሁሉ የወደድካቸው ቢሆኑ የረሳቸው ወደ ሌላ ሰው ይተላለፋል። ሀብትህን ዓለማዊ ኃያልነት መምሮ እዚህ ግባ ማይባል ይሆናል። ምን ምን የግልህ እንደነበረ ወይም ምን ዕዳ ሊከፈልህ ይገባ እንደነበር ልዩነት የለውም። በፊት በጣም አንገብጋቢ ይመስሉት የነበሩ ድሎችና ሽንፈቶችም በነው ይጠፋሉ። ከየት መጣ? ደስተኛው ወይስ መከረኛ ኑሮ አሳለፍ? በመጨረሻ ልዩነት መልከ ቀና ነበርኩ ወይስ ጥበበኛ? ልዩነት አመጣም። ጾታህና የቆዳ ቀለም ሳይቀር እዚህ ግባ ማይባል ይሆናል። እንግዲያው ልዩነት የሚያመጣው ምንድን ነው? የኖርካቸው ቀናት የእሴታቸው ልክ እንደምን ሊመዘን ይችላል? ለወደፊት ዋጋ የሚኖረው ስኬታማ ውጤት ሳይሆን በሰዎች ልቦና የሚጠራቀምልህ እሴትህ ነው። ልዩነት የሚያመጣው ምን ምን እንደገዛ አይደለም፣ ለሰዎች ምን ምን እንዳበረከትክ እንጂ። ወዘተረፈ ጋሽ ስብሐት ሩባ ገረድ ሚያዝያ 7/1928 ዓ.ም ከአባቱ ገብረ እግዚአብሔር እና ከእናቱ መዓዛ ተወልደ መድህን ተወለደ። ምን ማለት ነው? ከአባቱ ገብረ እግዚአብሔር ከእናቱ መዓዛ ወልደ መድህን? ድሮስ ከአክስቴና ከአጎቴ ገብረ እግዚአብሔር ወይዘሮ መዓዛ በል። ጋሽ ስብሐት ስለ መጀመሪያ ሚስት ምን ትውስታለህ? እኔ ሀናን በጣም ነው መወዳት። ደግሞ በጋሞች ዘነበ ወላ እንደነገረን ስለሚወዱት ሰው ሲያወሩ በሌለበት ቦታ ሲነገር ተቆሞ ነው። ስለዚህ ስለ ሀና ቆሜ ነው ማወራው። ጋሽ ስብሐት ተቀመጥ። እኔ የሀናን ስም ሳነሳ ቆሜ ነው ማወራው። ግድ የለም ተቀመጥ። ጋሽ ስብሐት ሀና ማለት እንግዲህ ለእሷ ማውራት አይቻልም፣ ዝም ነው። ከቃላት በላይ ናት። እስኪ ስለምትወዳቸው ነገሮች ቀልዶች አጫውተኝ። ለምሳሌ አንድ ጊዜ ቡና እየጠጣን አልጋ ሊያሰራ ስለሄደው ሰውዬው ገታኝ ነበር። እሱ ምን መሰለ አንዳንድ ህንዳዊ ነገረኝ ነው። ሰውየው ልጅ ወለደና ልጁን ለልጁ ቢሆን አልጋፍ ሊያሰራ ወደ እንጨት ቤት ሄደ። ከዛ ሙሉን ከፈለ። ስሙ ተመዘገ። የዛሬ ሳምንት ተመለሳሉ። ሳምንት ሲመለስ አላለቀም፣ ሌላ ቀን አላለቀም። ልጁ አደገ አደገና ወለደ። በኋላ አያትየው አንተ ስትወለድ ያዘዝኩት አለ አልደረሰም ብለው ነበር፣ እስኪ ሂድና ጠይቅ አለው። ከዛ አያቴ ሰራዋለሁ ብሎ ከፈለዋለሁ ብሎ መዝገብ ላይ ሲታይ ስሙ አለ ከፍሏል። የዛሬ ሳምንት አለ
ሳምንት ሄድ አልደረሰም፣ ሳምንት አልደረሰም። እንዴት ነው እኔ ህፃን እያለሁ የታዘዘው እስካሁን የማይደርሰው? ልጅ ወልጄ እንኳን እዚህ ዞር በል እባክህ፣ እኛ ከዘራችን ስራ ላይ ሲያጣድፉን አንወድ። ለአንተ ሰው ማለት ምን ማለት ነው? ጮክ በል። ለአንተ ሰው ማለት ምን ማለት ነው? አይሰባብ እንዴ ሰው? ጮክ በል። ጋሽ ስብሐት ለአንተ ሰው ማለት ምን ማለት ነው? እንዲህ ጮክ ብሎ የሚናገር? ጋሽ ስብሐት በአንድ ወቅት እንዳለ ጌታ ከበደ አንተን አስመስሎ ሲተውን ምን ተሰማ? ግሩም ነበረ። በቃ በቴሌቪዥን ነበር ያየኸው? አላየሁት። ግን ባላየው እኛ ምን እንደምንመስል አናውቅም። እንግዲህ እዚህ ስቱዲዮ ድረስ መጥተህ ከአድማጭ ተመልካቾቻችን ጋር ለነበረን ቆይታ በጣም በጣም ከልብ አመሰግናለሁ። እኔም አከብርሃለሁ። በጣም ነው የማመሰግነው። እኛ ሞትን የምንለው ሞት የምለው በሰው ልብ ውስጥ የተረዛው እንደሆነ ነው። ኋላስ በቃ ቻው።